ሰላም ጤና ይስጥልን ውድ የቴሌቪዥን ተመልካቾቻችን የዕለቱ ማሪጆች ዘንላች ቀርብናል በቅድሚያም ማለስተ በኢትዮጵያ ቃሎት ቤተክርስቲያን የኮሪፍቱ ማዕከል ላይ እየተደረገ ያለውን ንገወጥ ጦረራ በተመለከተ እየተደረገ ያለው የሚዲያ እንቅስቃሴ መቆም አለበት ሲል የብሽፍቱ ከተማ ኮሚኒኬሽን አስታወቀው የኢትዮጵያ ቪዥነሪያ ቤተክርስቲያናት ህብረት አመራሮች በወቅታዊ የኮሪፍቱ ማዕከል ጉዳይ ላይ መግለጫ ሰጡ ከመረጃዎቹ ጋር ከእናንተ ጋር የምቆየውን የማኔ ልብሶ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው አብራችን ቆዩ በኢትዮጵያ ቃለቤት ቤተክርስቲያን የኮሪፍቱ ማዕከል ላይ እየተደረገ ያለውን ህገወጥ ጦረራ በተመለከተ እየተደረገ ያለው የሚዲያ እንቅስቃሴ መቆም አለበት ሲል የቢሾፍቱ ከተማ ኮሚኒኬሽን አስታወቀ በትላንትና ሁለት የቢሾፍቱ ከተማ ኮሚኒኬሽን 420 ተከታዮች ባሉት የፌስቡክ ገጹ ላይ ያወጣው ማሳሰቢያ ብዙዎቹን ያስቆጣና ግራ ያጋባ ሆኖ አድዋል በሃይማኖት ሽፋን በሚዲያ ጅብ በቢሾፍቱ ከተማ አስተዳደር ላይ እየተካሄደ ያለውን የስም ማጥፋት ዘመቻ ለማስቆም የተሰጠ ጭር ማሳሰቢያ አለኝ የሚለው ወረቀት በሀሳቡ መቋጫ ሊብሶፍት ከተማ አስተዳደር ማተምን ከመያዙ ውጪ እንደ ህጋዊ ሰነዶች የወጣበት ቀን ቁጥር የኃላፊ ሶማሊያን ፊርማ የለውም ቃለ ህይወት ቤተ ክርስቲያን ማዕከሉን ለረዥም ጊዜ ያዘችው በህገወጥ ወጥ መንገድ ነው ይህንም ለህዝብ ጥቅም በማስመለስ የልወቀስ አይገባኝም ያለው የከተማ አስተዳደር ቤተ ክርስቲያኒቱ ቦታውን የያዘችው በህገ ወጥ መንገድ እንደሆነ የሚያሳይ አንድም መረጃ ዜናውን እስካጠናቀርንበት ጊዜ ድረስ ለሕዝብ ይፋ አደረገም ህግና ህገ መንግስታዊ ስርዓቱን ማስከበር ኃላፊነት ያለው አስተዳደር የኮሪፍቱ ማዕከል ለአርባ ዓመታት ያህል ለሕዝብ ጥቅም አልሰጠም ሲል በኮሚኒኬሽኑ ገጽ ላይ ለጥፈዋል የሕዝብና የቀጣይ ትውልድ ውስን ሀብትን በሕገወጥ መንገድ በሚዲያ ጫናም ሆነ በጉልበት ይዞ መገኘት ወንጀል ነው ሲል ያሰፈረው ሀሳብም ቃል ህይወትን ባለመወከሉ ብዙዎች እንዳልተዋጠላቸው በስቴት መስጫ ላይ ያስፍረዋል የህዝብ ውስን ሀብትን ጥቅም ላማዋል ማዋል ህዝባዊና መንግስታዊ ግዴታና ተጠያቂነት አለብኛለው የከተማ አስተዳደሩ እየተደረገብኛለው የሚዲያ ጥላቻና ዘመቻ የህዝብን ጥቅም ከማረጋገጥበት ጊዜ ቅንጣት አይገታኝም በማለት ለፍት የሚደረገውን ጮስ ለመስማት ፈቃደኛ ለመሆኑን በግልጽ አሳውቀዋል ይህም እንዳለ ሆኖ ይላል የከተማ አስተዳደሩ ማሳሰቢያ ከመቋጨቱ በፊት የከተማ መስተዳደሩ ይህንን መሬት ለልማት እንዳያውል በሃይማኖት ሽፋን ህገወጥ ውከትና ዘመቻ እያደረጋቸው ያላቸው አካላት በሙሉ ከድርጊታችሁ እንድትታቀቡ እያሳሰብን ከዚህ ውጭ በሚደረገው እንቅስቃሴ ላይ የጌበላይነትን ለማስከበር የምንገደድ መሆን እናስምርበታለን ይላል በመጨረሻም የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል እያደረገ ያለውን የሚዲያ ዘመቻ እንዲያቆም ያሳሰበው ጽሑፍ ካውንስሉን በውከት ቅስቀሳ መፈረጁ ብዙዎችን እያነጋገር ይገኛል በተከታታይ ባወጣቸው ጽሁፎቹ የከተማው መስተዳደሩ ያደረግኩ ያለውት ነገር ህጋዊና ለህዝብ ጥቅም እየተደረገ ያለ ነገር ነው ቢልም ቤተ ክርስቲያኒቱ በፍርድ ቤት ብታሸንፈም ፍርድ ቤት የሰጠውን ውሳኔ ባለመታዘዝ የወሰደውን እርምጃ በተመለከተ የጠቅላይ ሚኒስትር ጽፈት ቤት ውሳኔ በሚጠበቅበት ሁኔታ ውሳኔውን ሳይጠብቅ በታጠቁ አይሎች አማካኝነት ተገቢውን የህግደት ያልተከተለ የማፍረስና የማጠር ስራ መስራቱን በተመለከተ ቦታውን ሊጎበኙና እየተፈጠረ ያለውን ነገር ለህዝብ ለማድረስ ሄዱ የቤተ ከፍተኛ አመራሮችና የሚዲያ አባላት በታጠቁ አካላት መውሰዱና ማጉላላቱን በተመለከተ እንዲሁም እየተሰሩ ያሉ ስራዎችም በሚዲያ ለዝቢ ፋንድ እንዲያሆኑ የተቻለውን ማድረጉን በተመለከተ ምንም አይነት ምላሽ የከተማ መስተዳደሩ ለመስጠት አልደፈረም በህጋዊ መንገድ ፍትህን ለማግኘትና ድምፃችንን ለማሰማት በሚዲያ እየተደረገ ያለው እንቅስቃሴን ሁከት ብሎ የፈረጀው የከተማ መስተዳደሩም የትና መቼ ሁከት እንደተነሳ ግልጽ የሚያደርግ ምንም አይነት ጥቆም አልሰጣም በሚዲያ ሀሳባቸውን የገለጹ ሰዎች የሚያደርጉት እንቅስቃሴ ህገወጥ ነው ያሉ መስተዳደሩ በምን መስፈርት ህገወጥ እንደሆነ አላሰፈረም የምትገፉበት ከሆነም የህግ የበላይነትን ለማስከበር ገድዳለው ሲልም ምን ማለት ፈልጎ እንደሆነ ግልጽ ያልሆንላቸው ብዙዎች ናቸው የከተማ መስተዳድሩ በኢትዮጵያ የሚገኙ የወንጌል አማኞችን የሚያቅፈውን የኢትዮጵያ ወንጌል ማኞች አቤተክርስቲያናት ካውንስል በሚዲያ እያደረገ ያለውን እንቅስቃሴ ህገወጥ ብሎ እንደ ቋም መወንጀሉ ይቅርታ የሚያስጠይቅ ስህተት ነውም ተብሎለታል ያወጣውን ማሳሰቢያ አስመልክቶ ድጋፋቸውን የሰጡ አካላት የከተማ አስተዳደሩ እያደረጋቸው ያሉትን ህገወጥ ተግባራት ከመጥቀስ የተቆጠቡ ሲሆን አንዳንዶች ግን ግርታቸውን ከማጋራት ዝም አላሉ መዝናኛና መጠጥ ቤቶችን መገንባት ብቻ ልማት አይደለም የሚል ሀሳቦችን የያዙ አስተያየቶችም ተንጸባርቀዋል የከተማ መስተዳደሩም በጭፍን መኑኝ የሚለውን አቋሙን ትቶ በህግ ለመዳኘት ፈቃደኛ እንዲሆንና የ35 ሚሊዮን የወንጌል አማኞችን ድምፅ ጆሮ ዳባልበስ ብለው ለህዝብ ቆማለሁ ማለቱን እንዲያቆም ብዙዎች ጥሪያቸውን በማቅረብ ላይ ይገኛሉ የኢትዮጵያ ቤተ ክርስቲያናት ህብረት አመራሮች በወቅታዊ የኮሪፍቱ መካከል ጉዳይ ላይ መግለጫ ሰጡ በመግለጫው ላይ የህብረቱ ፕሬዝዳንት የሆኑት አገልጋይ ዘላለምጌታቸው ጌታቸው እንዲሁም የኅብረቱ ጠቅላይ ጸሐፊ በወቅታዊ የኮሪፍቱ ጉዳይ ላይ ህብረቱ ያለውን አቋም ለዝቢፍ አድርገዋል የወጣው መግለጫም ኢትዮጵያ ቃሎት ቤተክርስቲያን በቆየችባቸው 96 ዓመታት በመንፈሳዊና በሁለንተናዊ አገልግሎቷ የሰራቻቸውን ስራዎች ጨምሮ ያነሳ ሲሆን ቤተክርስቲያኒቱ ላይ የደረሰ ያለውን ህጋዊ ያለውን ጫና እንደሚቃወምም ያሳውቃል ህብረቱ በመግለጫው ቤተክርስቲያኒቱ ላይ እየደረሰ ያለው ነገር የኢትዮጵያ ወንጌል አማኞቻ ቤተክርስቲያናት ካውንስል በአዋጅ የተሰጠውን መብት የሚነካ እንደሆነም አሳውቀዋል ከመግለጫውም በኋላ አገልጋይ ዘላለም ጌታቸው ለቀረቡላቸው ጥያቄዎች በሰጡት ምላሽ የኢትዮጵያ ቃልዊት ቤተክርስቲያን የኢትዮጵያ ወንጌል አማኞቻ ቤተክርስቲያናት ካውንስል አባል እስከሆነች ድረስ የቃልት ጉዳይ የህብረቱም ጉዳይ እንደሆነና ከውጭ የሚመጣ ጫናን በአንድነት ለመጋፈት ቁርጠኛ እንደሆኑ አንስተዋል የቢሾፍቱ ኮሚኒኬሽን ባወጣው መግለጫ ላይ ምላሽ ካላቸው በተጠየቁም ጊዜ የቢሾፍቱ ከተማ ጠበቀዋለው የሚለው ህግ የህግ ተርጓሚን ማለትም የፍርድ ቤትን ትእዛዝ በመተላለፍ ጥሶት አል ያሉ ሲሆን እያደረግነ ያለነው ነገር የቢሾፍቱ ኮሚኒኬሽን እንደሚናገረው በሚዲያ ጋጋታ መመዝበር ሳይሆን በሰላማዊ መንገድ መብታችን ማስከበር ነው ብለዋል ቤተ ክርስቲያኒቱ ቦታዋ እንዳታ የከተማ አስተዳደሩ ለልማት ያለውን አመለካከት ጥያቄ ውስጥ የሚከተን እንደሆነም የጠቀሱ ሲሆን መዝናኛን ብቻ አስብ ልማት በከተማ መስተዳደሩ ላይ እንደሚስተዋል ገልጸዋል አክለውም እንደ ማህበረሰብ ስለ ወንጌል አማኞች የሚስተዋሉ አስተሳሰብ መሻሻል እንዳለበትና በተለያዩ ቦታዎች ለአገር እድገት የበኩላቸውን አስተዋጽኦ በመውጣት ላይ እንደመገኘታቸው ሁሉም ዜጋ ለእምነቱ ክብር ሊኖረው እንደሚገባ አንስተዋል በመጨረሻም በቪዥነሪያ ቤተክርስቲያናት ኅብረት እንዲሁም በኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል የሚገኙ ሁሉም ሁሉም አማኞች ድምፃቸውን እንዲያሰሙ ጥሪያቸውን አቅርበዋል ብሔራዊ የልማት ንቅናቄ ግንባታን በቤተ ክርስቲያን ላይ ለመፍጠር የሚያስችል ውይይት ተካሂደ ባልደረባችን ሮማን ክሊል ተጨማሪ አላት ቲርፈንድ ኢትዮጵያ ለመጀመሪያ ጊዜ ያዘጋጀው በአብያተ ክርስቲያናት በመንፈሳዊ ተቋማት ልማትን ለማበረታታት ብሎም ልማትን በቤተ ክርስቲያን አስፍቶ ለመስራት የሚያስችል ሐምሌ 10 ቀን 2016 ዓ ም በአያ ሆቴል ለሁለት ቀናት ተከናውኗል በምርሃ ግብሩ ላይ የተገኙት የኢትዮጵያ አብያተ ክርስቲያናት ህብረት ፕሬዝደንት መጋቢ ጻዲቁ አብዶ ቲርፈንድ ኢትዮጵያ ዳይሬክተር ሲምባ ናይማሪየስ የኢትዮጵያ ቃልዮት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላት መንፈሳዊ ተቋማትና ፕሪንሲፓል ሚኒስትሪዎች የሃይማኖት ተቋማትም ተሳታፊ ሆነዋል መርሃ ግብሩን ንግግር በማድረግና ጸሎት ያደረጉት የኢትዮጵያ አብያተ ክርስቲያናት ህብረት ፕሬዝደንት መጋቢ ጻዲቁ አብዶ ለሁለንተናዊ ጥፋት ሁለንተናዊ ታድሶ ያስፈልጋል በሚል ርዕስ የእግዚአብሔርንም ቃል አካፍለዋል አክለውም ለለውጥ መጀመሪያ ራሳቸው መሪዎች ማመንና ራሳቸውን መስጠት አለባቸው ይህን ለማድረግ ስንነሳ ተግዳሮቶች ሊኖሩ ይችላሉ ነገር ግን እየጸለይን ምላሽ እየሰጠን እንሄዳለንም ብለዋል የቲርፈንድ ዳይሬክተር የሆኑት ሲንባ ናይማሬስ በበኩላቸው በዕለቱ ተሳታፊ የሆኑ አካላት የእንኳን ደና መጣችሁ አክብሮት መልእክትም አስተላልፈዋል ቲርፈንድ በገንዘብ ድጋፍ ቤተ ክርስቲያናትን እየረዳ የሚገኝ አለም አቀፋዊ ድርጅት ሲሆን የፕሮግራሙም ዋና አጀንዳ አድርጎ የተነሳው በቤተ ክርስቲያን ብሔራዊ የልማት ንቅናቄ ግንባታን ለመፍጠር እንዲሁም በቀጣይ ከመንፈሳዊ ተቋማት ጋር አብሮ በጋራ ለመስራት የሚያስችል ስምምነትን ለማድረግና ድርጅቱ ራእዩን ለማካፈል በሀገራዊ በልማት ጉዳዮች ቅንጅት በማድረግ ለመስራት የታለመ መሆኑም ተገልጿል ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ ለጡት ካንሰር ተማሚዎች በገበያ ላይ ሲቀርብ የቆየው ሄርሴፕቲን 440 ሚሊግራም መድኃኒት አሰተኛ መሆኑ ተነገረ ባልደርባቸው ሮማን ከሌል ተጨማሪ አላት ጡት ካንሰር በአለማችን በሴቶች ላይ ከሚከሰቱ የካንሰር አይነቶች በሁለተኛ ደረጃ ላይ የሚገኝ ሲሆን በዚህም ለጡት ካንሰር ተብሎ በገበያ የሚገኘው ሄርሴፕቲን አርባ ሚሊግራም መድኃኒት ሀሰተኛ መሆኑ ተነግሯል የኢትዮጵያ ምግብና ባለስልጣን በኢትዮጵያ ከሆፍማን ሮቼ የንግድ ተወካይ ጽፈት ቤት የተላከ መልእክትን በኬንያ የተሰራጨው ማስጠንቀቂያ ዋቢ በማድረግ ባደረገው ማጣራት ሄርሴፕቲን አራት መቶ አርባ የተሰኘውን ሀሰተኛ መድኃኒት ገበያ ላይ የሚገኝ በመሆኑ ህብረተሰቡ እንዳይጠቀም አሳስቧል በዚህ መሰረት ባለስልጣኑ በጥያቄ ውስጥ ያሉትን ምርቶች የገበያ ፍቃድ በተመለከተ የመጀመሪያ ደረጃ ግምገማም ተደርጓል ተቋሙ ምርቱ ወደ ኢትዮጵያ ገበያ ለማቅረብ የተመዘገበ የምርት ስሙ ሄርሴፕቲን 440 ሚሊ ሚሊግራም በዩናይትድ ስቴት የተመረተ ስለመሆኑ የተሰራበት መንገድ ፓውደር በሆነ በመርፌ መልክ የሚሰጥ መሆኑን የሚገልጽ መረጃም ይዟል ይሁን እንጂ በኬንያ 0583083 መለያ ቁጥር የተሰጠው ሀስተኛ መድኃኒት ስለመሆኑና በኢትዮጵያ የመለያ ቁጥር ኤች 517 በሚል እንደተሰጠው የተረጋገጠ መሆኑንም ባለስልጣኑ አስታውቋል የተጭበረበረ ምርት በኬንያ ቢታወቅም በኢትዮጵያ የተሰራጨው በኢመደበኛ ገበያ ሊሆን እንደሚችል ተቋሙ ገልጿል ስለሆነም በህብረተሰቡ ላይ ጉዳት እንዳያደርስ ለመከላከል ከስርጭት ውስጥ መለየትና ማስወገድ አስፈላጊ ስለመሆኑም ተቋሙ አስገንዝቧል በተለይም መድኃኒት አስመጪዎች አከፋፋዮች ችርቻሮ ነጋዴዎችና ጤና አጠባበ አቅራቢዎች የአሰተኛ ወይም የጥራት ደረጃውን ያልጠበቀ የመድኃኒት ምርቶች ወደ ሀገር ውስጥ እንዳይገቡ እንዳይከፋፈሉ እንዳይሸጡና እንዳይገዙ እንዲሁም ከአቅርቦት ሰንሰለት ጋር ጥንቃቄ እንዲያደርጉ ባለስልጣኑ መስሪያ ቤቱ አሳስቧል ሁሉም የህክምና ምርቶች ፍቃድ ካላቸው አቅራቢዎች መገኘት እንዳለባቸው ያሳስበው ተቋሙ የምርቶቹ ትክክለኛነትና አካላዊ ሁኔታ በጥንቃቄ መገምገም እንዳለባቸውም አስታውቋል ከዚህ በተጨማሪ የጤና ባለሙያዎችና ሸማቾች አጠራጣሪ ከደረጃ በታች የሆኑ ሀሰተኛ መድኃኒቶችን ሲመለከቱ በአቅራቢያቸው ወደሚገኝ የባለስልጣን መስሪያ ቤቱ ጽፈት ቤት ማሳወቅ እንደሚገባቸውም ጥሪ ቀርቧል መረጃውን ከአዲስ ሪፖርተር አገኘ ነው ተመልካቾቻችን ለዛሬ ያዝናቸው መረጃዎች እንደዚህን ይመስላሉ ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግኩት ኔማኒ ከመላ የስቱዲዮ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ